ይዞ ያለ ፍርድ ቤት ትዛዝ አይታሰርም ያለ ፍርድ ቤት ውሳኔ አይቀጣም በመርመራ ወቅት ድብደባ የለም ግርፋት የለም ህገ መንግስታችን ይከለክላል እነዚህን ነገሮች ማለት ነው ስለዚህ እንደዚህ ተደርጓል ተብሎ አልባልታ ካልሆነ በስተቀር በተጨባጭ እንደዚህ ያደረገ በማረሚያ ቤት የሚገኙ በመርመራ ላይ የሚገኙ በፍርድ ቤቱ የሚገኙ ማየትም መጎብኘትም ይቻላል እየተደረገ ነው በውስጥም በውጪም ባሉት አካላት ነው በዋናነት ለነዚህ አካላት አይደለም መንግስት እንደዚህ ስራ የሚሰራው በዋናነት ቀደም እንዳልኩኝ ህገ መንግስቱ ላይ የተቀመጡት መብቶች የማስከበር የማክበር ኃላፊነት የመንግስት ነው ይሄን ህግ ይወጣው የዜጎች መንግስትን ለተቀን እየሰራ ያለው የዜጎችን መብትና ጥቅም ለማስከበር ነው እንጂ ሌሎች ሶስተኛ ወገን ደግሞ የውጭ አካላትን ለማስደሰት ወይ ደግሞ ለማስቀየም አይደለም ለዜጎች የዜጎችን መብት ለማስጠበቅ በአገራችን ውስጥ የዲሞክራሲ ፍርአት ስር እንዲሰድ ለማድረግ ነው እየተሰራ ያለው እንጂ ለነዛ አካላት ተብሎ የሚሰራ ነገር አይደለምና ጣልቃ የሚገባበት ነገር አይኖርም በዋናነት በፖሊስ ጣቢያም በማረሚያ ቤትም በስውር እስር ቤቶችም የተለያዩ የማሰቃየት ስራ ሲደረግባቸው የነበረው ነው የተወሰኑትን አለፋለፍ ብዬ ለማንሳት አካላቸውን በኤሌክትሪክ ሾክ የማድረግ ገልብጦና አንጠልጥሎ የመግረፍ የብልትን ቆዳ በፒንሳ የመሳብ ዛፍ ላይ ሰቅሎ መግረፍ ለረጅም ጊዜ ፀሐይ እንዳዩ ማድረግ ጫካ ውስጥ ራቁታቸውን ማሳደር ምግብና ውሃ መከልከል አንጋሎ አፍና አፍንጫቸው ላይ ፎጣና የመሳሰሉትን በመወተፍ የማሰቃየት በአፍንጫ እስክሪብቶ በማስገባት ማሰቃየት የመሳሰሉ ድርጊቶች የተፈጸመባቸው ዜጎች መኖራቸው ነው።